የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ሊቀመንበር ጫኔ ከበደ ውድ መስከረም 13 ቀን 2016 ዓመተ ምህረት በጸጥታ አካላት ቁጥጥር ስር መዋላቸውን ፓርቲው ባወጣው መግለጫ አስታወቀ። ኢዜማ ሊቀመንበሩ በቁጥጥር ስር የዋሉት ታርጋ በሌለው መኪናና ምንም አይነት የእስር ማዘዣ ወረቀት ባልቀረበበት ሁኔታ ነው ያለ ሲሆን በምን ምክንያት እንደተያዙ እስከዚህ ሰዓት ድረስ ማወቅ አልተቻለም። ይህን መሰል ህግና ስርዓት ያልተከተለ እርምጃን በጽኑ አወግዛለሁ ብሏል። ፓርቲው በመግለጫው ጉዳዩን በጥንቃቄና በቅርበት እየተከታተለው እንደሚገኝ ለአባላትና ደጋፊዎች እያሳወቀ መሆኑን ጠቅሶ የብሔራዊ ስራ አስፈጻሚ ኮሚቴ መስከረም 14 ባደረገው አስቸኳይ ስብሰባ ጉዳዩን በቅርበት የሚከታተል ኮሚቴ ማቋቋሙን ይፋ አድርጓል።